የወራቤ ኮንፕረንሲቭ ስፔሻላይዝድ ሆስፒታል በሀገራችን ከአማኑኤል ሆስፒታል በመቀጠል የስነ አእምሮ ሕክምና ክፍል በመክፈት ለበርካቶች አገልግሎት መስጠት የቻለ ነው። ታዲያ ከአእምሮ ሕክምና ጋር በተገናኘ የሕግ ታራሚዎች የሕክምና አገልግሎትና የመረጃ ፍሰትን በተመለከተ የነበሩ ችግሮችን መቅረፍ የሚያስችል ተጨማሪ አገልግሎት እየሰጠ ይገኛል። ሪፈርም ያልናቸው የዛሬ ሁለት ዓመት ሪፈር ብለናቸው የዛሬ ተመልሶ ሲመጡ ይሄ አገልግሎት አላገኙም። ፍትም አላገኙም። የሰሩት ወንጀልም ቀላል ሊሆን ይችላል፣ አእምሮ ህመም ሊኖርም ላይኖርም ይችላል። ለምን እንትን ፎረንሲክ ሳይካተሪን አንጀምርም በሚል አሁን ያው በተመላላሽ በዚህ ከጀመረ እንትን ጀምሮ ሰባት ኬዞችን አስተናግደናል። አሁን ደግሞ ለተኝቶ ህክምና ክፍል ደግሞ ያው ሙሉ ዝግጅቱን ጨርሰናል ማለት ነው። ታዲያ ከአእምሮ ህክምና ጋር በተገናኘ የህግ ታራሚዎች የህክምና አገልግሎት አሰጣጥና የመረጃ ፍሰት ከዚህ ቀደም ከአማኑኤል ሆስፒታል ብቻ የሚገኝ በመሆኑ ረጅም ጊዜ ይወስድ ነበር። የወራቤ ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል አገልግሎቱን ለመጀመር ባለሙያዎችን አሰልጥኖ በስታንዳርዱ መሰረት ነው የጀመረው። እዚህ የነበሩ አምስት ባለሙያዎችን አሰልጥኗል። ከዛ ከአማኑኤል ደግሞ ያው የገባነው ስምምነት ውላለን ከነሱም ተባብረን የሚሰራ የሚል ነገር አለ። ከዛ ደግሞ አንድ ሳይካትሪስት አለ የአእምሮ ህክምና ስፔሻሊስት ማለት ነው፣ እሱ አለን። ከዛ ደግሞ ሌላ ደግሞ 11 ሳይካትሪ ነርሶች አሉን። እንደገና አንድ ማስተርስ አለ። እንደገና ሳይኮሎጂስቶች አሉ። እነዚህ ያው በጥምረት አገልግሎቱን ደግሞ ፋሲሊቴት ያደርጋሉ ብሎ ያው በቃ እናደርጋለን ብለን ነው የጀመርነው። በቀጣይነትም ይህንን አገልግሎት ለማስፋትና ለማጠንከር ከባለድርሻ አካላት ጋር ሆስፒታሉ እየሰራ ነው የሚገኘው። አማኑኤል ለባለፉት 50ና ከዛ በላይ ዓመት ብቸኛ ሆኖ አገልግሎት ሲሰጥ የነበረው እንግዲህ አሁን በወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ይህንን የፎረንሲክ ሰርቪስ በመጀመራችን በርካታ በዚህ አገልግሎት እጦት ምክንያት የሚሰቃዩ ወገኖቻችን አሉ ማለት ነው። እነዚህ ወገኖቻችንን እንግዲህ ለመርዳት ይህን የፎረንሲክ አገልግሎት ጀምረናል። ከአማኑኤል ቀጥሎ ሁለተኛ ሆነን ማለት ነው። እንግዲህ በዚህ አገልግሎት እንደ ሀገርም ይህንን አገልግሎት ለማስፋት ረዥም ጊዜ ፕላን ይዘን እየተንቀሳቀስን ነው። እንግዲህ ራሱን የቻለ የሳይካትሪ ኤንድ ሪሃብሊቴሽን ሴንተር ግንባታን ጨምሮ ይህንን እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። ከአእምሮ ህመም ጋር በተገናኘ ተጠርጣሪዎች፣ የህግ ታራሚዎች የህክምና አገልግሎት አሰጣጥና የመረጃ ፍሰትን በተመለከተ ደግሞ ሆስፒታሉ ከፖሊስና የማረሚያ ቤቶች አስተዳደር ኮሚሽን፣ ከጠቅላይ አቃቤ ህግና ከጤና ቢሮ ጋር የመግባቢያ ሰነድ ተፈራርሟል። አማኑኤል ሆስፒታል በነበረው የቀጠሮ ብዛት ምክንያት ለህግ ታራሚዎች ፍርድ ቤት ቶሎ ቀጠሮ ባለመድረሱ ከሁለት ዓመትና ከሶስት ዓመት በላይ ኬዛቸው ፍርድ ቤት ሳይቀርብ በማረሚያ ቤት ውስጥ በካቴና ታስረው የሚቀመጡ ታራሚዎች ነበሩ፣ ወይም የቀጠሮ እስረኞች ነበሩ። እነዚ እስረኞች አሁን በአጭር ጊዜ በአቅራቢያቸው በቅርብ ቦታ ይሄንን የህክምና የፎረንሲክ ሳይካትሪክ ህክምና በማግኘታቸው ኬዛቸው ቶሎ እንዲታይና ኢንኬዝ ኬዙ እንኳን ችግሩ እንኳን ቢኖርባቸው ፍትህ የማግኘት እድላቸው ሰፊ ነው የሚሆነው። በዘርፉ ያሉ ችግሮችን መቅረፍ የሚያስችል የፍርድ ሂደቱንም ማቀላጠፍ የሚያስችል ሆስፒታሉ አገልግሎትን በመስጠት ላይ ነው የሚገኘው። ወንጀል እንግዲህ በተለያዩ አካላት ይፈጸማል። የአእምሮ ውስንነት ያለበት ሰው መፈጸሙን ለማረጋገጥ የሚደረግ ሂደትን በህክምና ባለሙያ የሚሰጥ ምስክርነት በምርመራ ታግዞ ማለት ነው። ያንን ከፖሊስ ከፍትህ አካላት ጋር ከአቃቤ ህግ ጋር አስተሳስረን ማረሚያ ቤቶች ጋር ያሉ በተለያየ ደረጃ ሊኖሩ ይችላል የተጠረጠሩም ውሳኔ የተሰጠባቸው ያንን የፍርድ ሂደት ለማቃለል ውሳኔ ትክክለኛ ውሳኔ እንዲሰጥ ረጅም ወረፋ ነው የሚጠብቁት። እንደ ሀገር እንግዲህ አንድ ማዕከል ብቻ ስለሆነ አሁን ባለን መረጃ ከ3000 በላይ ሰዎች ይሄንን ወረፋ የሚጠብቁ አሉ። አገልግሎቱ እንደ ሀገር አንድ ብቻ የሆነውን ያንን ለማስፋት ለምሳሌ ወደ ወራቤ ስናመጣ የደቡብ ክልልን ኦሮሚያ አጎራባች ነው፣ ሲዳማ አለ፣ ከሌሎች የሀገራችን ክፍሎችም አካባቢ ይህንን ወረፋ ለመቀነስና የፍርድ ውሳኔን ወስነው ያ የተጠረጠረው ወይንም እንዲታረም የተያዘ ሰው ከኋላ ቤተሰቡ አለ፣ የስራው አለ፣ እንደ ሀገር ይህንን የፍርድ ሂደት ለማሳጠር ይረዳል የሚል እሳቤ ይዘን ነው ይህንን ሰነድ የተፈራረም ነው።